አዲስ ነገር ያረከውን እኔ ነግራለሁ ያ አዳነች አበበን ኦ ምንድነው ታምኔል ደረሰልኝ ነግረው ማለት ነው ኢንስታግራም ላይ ይሄ ኢንሳይድ ጆክ ነው የጉጉት ፖድካስት ቴሌግራም ግሩፕ ላይ የሚደረግ ኢንሳይድ ጆክ አሁን ሰው ኮንቴክስት የለው ስንትና ስንት ኮንቨርሴሽን ተደርጎ ይመጣቀስ ማይኩን ተጋርጎ ድራ አቤት ጌ እኔ ቤት ገብቼ በቃ የሳኩኝ ያነበኩት ማታ ላይ ነው ያየሁት ያ ጀምረናል ፖድካስት በጅሻል ይመቻል ጋር ቦትሉን ላከፍቶ ውስጥ ከተት አስጀመርክ? አዎ። እዚህ ጋር ብታረጋውስ? ደገፍ አርግ። አረ በእናት ብስንት መንገድ አለ። ለማንኛውም የተሞከረ ያለው ምንድነው? በዛ በኩል አንድ ላይቭ እንዲ አረ ካም ኤደ ላይቱ በስ ችግር የለም። በሪሞት ሪሞት በቃ ለምን ቀረጻ ሳትጀምር ታስጀምራለህ? ኤዲት እናደርጋለን። አይ ጀምሯል ፖድካስቱ? You know what we can do? Stand in Nixa? Skengazas. Next week we're going to go. Next week we're going to go. And the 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 next week we're going to go. We're going to go. We're going to go. And the next week we're going to go. We're going to go. We're going to go. But I'm not going to go. We're going to go. We're going to go. Yes. አይ አሁን ነገር ለምሳሌ ሆነ ነገር ከማረግ በፊት ገባ ፕሮሰስ ማረግ የለብን ብለ ታታስብ አለብን አሁን ዛሬ ላይቭ እንቅረጽ ተስከታሰበ ሐሳቡ ከመጣ ወዲያ መጀመር አለብን እዚሁ ጋር አለብህ ለምን መሰለ አሁን ይሄኮ የሆነ ልጅ ልለድ አሉለድ ይያልካ አይደለም እየወሰንከ ያለው ገባ በጣም ቀላል ዲሲዥን አይደለም ኖ ላይቭ እንግባ ግን እንትን አይደለም አሁን ኮንቪኒየንት ይሆን አይደለም ስታንድ የለም ሲምፕል ዲሲ አኮ ግን ስለዚህ ዩ ኢምፕሮቫይዝ ታረጋለህ እኮ ሃው ኢምፕሮቫይዝ ለማድረግም እኮ ዳትስ ኢምፕሮቫይዜሽን በጁዞ እየቀረጸ ነው አሁን አይ ጌት ኢት ግን አሁን እሱ አንድ ሰዓት ከመናምን ሙሉ በጁዞ ይቀርጻል በጁዞ ይቀርጻል በቃ ከያዘው ይዟል ካልፈለገ አጠፋዋል እሺ ብሎ ገባ ቀርጻለ ለማንኛውም ሐሳባችሁ ንገሩን እንደዚህ ላይክ የቹኮላ ነገር ይመቻችኋል አሁን የቹኮላ ነገር አንድ ጓደኛችንም አለ ጧት ይነሳና እስቲ ቆይ ስልክ ገዝቼ ልምጣ ብሎ ሄዶ ገዝቶ ስልክ እንደዚህ አይነት ድራስቲክ ዲሲዥኖች አከባሩ ኢሚዲየትሊ የምታደርጉ ሰዎችና የማታደርጉ ሰዎች ማለት እንደዛ ማሰብ የሚፈልግ አይነት ውሳኔዎች አሉ። እና ደግሞ እዛው ጋር ኢንደስፐር ኦፍ ዘ ሞመንት ደግሞ መምረጥ መቻላቸው ነገሮች አሉ። ገባ እሱም መለየት መቻል አለበት። አሉ እሱ ገባ አሁን እንደዚህ አይነት ነገሮች ፍቃደኛ ነበርን እኮ ላይቭ ለመግባት አይደለ? ከዛ ግን ስታንድ የለንም አንድ አንድ ገባን አይ ኖ ገባን እሱ ላለማስቸገር ነው እንጂ ይሄ ኦፕሽን እንዳለ እኮ ጠፍቶናል። አይ ወነ ነገር ለመስራት ይፈልግስ አሁን ቃላብ ተመችቶ ተጠፋል ኤግዛክትሊ इट्स बेटर ዛን ናቲንግ ገብቷል ፖይንቱ ኤኒዌይስ ገባን እኮ ግን at least ወይ ahead of time ማውራት አለብን እንደዚህ አይነት ነገሮች ከዛ prepare አድርገን አስቀምጠን አሁን ለnext week የምሬ ነው አይ next week we can buy stand ገዝተን የስልክ stand maybe ይሄ ring light ላይ ያለው stand አለ አይደል yeah we can do that too በቃ በሷ ማድረግ ነው ቀላል ነው በጣም ለማንኛውም ሱን ገስተን ሳምንታችን እንዴት ነበር? ይሄን ሁሉ ግን ያወራን የነበረው ለምንድነው ለእናንተ በ ምንድነው በቲክቶክ በቲክቶክ ላይቭ በዛውኩል እዚህ በኩል ደግሞ አንድ እንትን አው ካሜራ አርገ ካሜራ ተጨማሪ ካሜራም ደግሞ ካገኘን ዩቲዩብ ላይቭ ገብተን በዩቲዩብ ላይቭ ያስቸግራል አዎ አሳቡን ሩክ ማሰብ አይከፋም አዎ እስኪ ሪል ታይም ኤዲት ማድረግ የምችሉ ሰዎች እሱ አይደለም ኢኩዊፕመንቱን አስቸጋሪው አይ ኢኩዊፕመንቱን ያውኛ እንገዛለን ወይ ተባበሩና አይታጣም ይሰማኙ ገኔ ብሏል ቲፕ ምናምን ነገር ያደረጉ እንግዲህ ቃም እንገዛበት ባይ ዘ ወይ በቻፓ ቲፕ ማድረግ ተጀምሯል ላስት ታይም አውርተነው ነበር አውርተነዋል ግን ያው አንድ አንድ ምክንያቶች ቪዲዮ አልወጣ አይሳል ተደረገ ተጀምሯል በጣም ኢትስ ናይስ ታች በጣም አሁን ቲፕ መቀበል ኮንቴንት ክሬተሮች ምናምን እንደ ውጭ ሀገር ነው አሁን የሆነ እዚህ ጋር የሆነ አካውንቲን አስቀምጫለሁ ከባንክ አካውንት ይቀላል ብዬ ነው ባንክ ሄዶ ከሚያስቀምጥ በቻፓ አዎ ጭንቅላት ውስጥ የመጣው ግን አሁን እንደዛ አስተል ኦንሊፋንስ መጀመሪያ ይችላል ማለት ቲክቶክ እኮ አሁን እኮ የኛ ሀገር ቲክቶክ እኮ ኦንሊፋንስ ሆኗል እኮ አት ዳሽ በስማ ይሄን ነገር ግን አሁን እኛ obviously like scan ዝም ብለን ይግሮን አርገን ተታናል ሜንሽንም አላረግነው ፖድካስት ላይ ስካን ይሁን at least ይሁን አላ ሌላ more experience ያለው ሰው መጥቶ ቢያወራ እዛ ላይ ከሚሰሩት እኔ እነሱም እንደመጥተው እንዲያወሩ ነው የምፈልገው ለምን እንደዚህ የምታረጉት
ወይስ ምንድነው? አክቹሊ እንደዛ ማለት አልፈልግም ለምን መሰለ? እኔም በነሱ ፖዚሽን ብሆን እና ያም ማለት አላ ላረገው እንደምችል አቃሉ አምናለሁ። ጥሩ ብር ነው የምታገኘው በዛ አምናለሁ። አው እንደዚህ ያስፈልገኛል ብዬ ካሰብኩ ላረገው ይችላል ብዬ አምናለሁ። ግን የነሱ ደግሞ ትንሽ እንት ነው እንደፊት ይመስለኝ። what's going on? It looks like a fetish. They're emulating themselves like ስንት ሺህ ሰው ማለት ነውና ባለፈው ያየነው አይ ቲንክ ጡቷ ላይ በማርከር ምጽፍ እሱ ላይክ ውጭ ሀገሮች ናቸውና ላይክ የሆነ ቲክቶክ በጣም ላይክ ቫራይቲው ትጨልላለ። ብዙ አይነት ገንዘብ መስሪያ ነው ብዙ አይነትና እንትኖች ይሄ ልክ ነው ትንሽ ገለጥለጥ ያለ ልብስ ነው ያረጋችሁ ታችን ውጭ ነው ያለች ኢትዮጵያ አይደለች ፈረንጅታችን ነች ፈረንጅታችን ነች እና ላይክ ዋጋ አለው እንትን ካርዲዛ ነው የምትቀመጠው ግንባር ላይ ይሄን ያህል እንትን ከዛ ስምን ታጽፋለህ ኮይን ክትመ ማጻፍ ነው እንትን ላይ ይሄን ያህል ኮይን አለች እዚህ ጡቷ ላይ ምናምን ሲሆን ዋጋው ከፍ ይላል ወደ ግንባር ሲመጣ ይቀንሰ እንዲ ወደ እጅ ምናምን ብቻ አላ She's making money. አይ መቻት አይ መቻት ከፍሉ ይጻፋል እዛ ላይ በቃ እኔ ግን ያስቁኝ የሚያጽፉት ሰዎች ናቸው እንዴ በቃ ደስ እንዲላት ቢሰጧት አይሻልም እዚህ ላይ አሁን ስለጻፈ ስም ለምን አይ ሰው ኮንክ ደሞ እንደ ምንድነው ከተፈቀደልህ ከፍለህ እኮ ነው አኮ ከተፈቀደ ለም በነጻ ያ በነጻ ከመሰጣት አስበው ለም እንደዚህ አላት ድርግ አይ ብላታ የሌላን ሰው ስም እየተነቀሰች አንተ ከፍላት ስታጽፋት I know it's መጥፎ ነገር ሳይሆን ስለቻ እንዴት አለ TikTok live ላይ ገንዘብ መስሪያ መንገዶች ግን ኦኬኛም እኮ live ነን ነካው I know except እኛ ብር አግኝተን አናቀም ለዛ ይሆናል ምን ቀን አይ አንተ ግንባር ላይ በቃ አሁን ስጡ ደሞ ሁለት ሁለት ሆኖ ይገቡ እንትን የሚሉት ሁለት ሁለት ሆኖ ይገቡና አንደኛው ሲያሸንፍ አንደኛው ተዛዝ ማመት ከዛ እሱ በጣም ኮመኖ የተለመደች ኢትዮጵያ ውስጥ ትቀጣለ ብለናል ትቀጣለ እሱ በጣም የሆነ ግዜ ያየሁትን ነገር ያለው አይደለ ላይክ ላይቭ ከባውና በዚህኛው ሳይድ ላይ ጊፍት የሰጣ እጃችንን እንድታሸነፍ አደረገና ቀይ ያቺኛው ማሽነፍ ጀምር ስዊች አድርጊ በዛ በኩል ያለ እዛ ጊፍት ሰጪ እሱ ነው እዚችኛው የሰጠና እዚችኛው ያስቀጠለ እዛችኛው የሰጠና እዚችኛው ያስቀጠለ ቀጀለስ ቁጭ ብሎ ፈታ ያለ ነው አይ ዶንት ኖ ምን ይሰራ እንደው ፈታ ያለ ነው ስራ ላይም ሊሆን ይችላል አ ስራውም ፈታ ያለ ነው ሊሆን ይችላል አይ ኖ ብቻ ወንድምህቶቻችን ይመቻል እንዴ ነበር ወደዚህ እንትን የመጣ ነው ወደ ቲክቶክ ይገባ ነው ምን አስተን ስለ ኢንስታግራም አንስተን ምን አመሰለኝ ኢንስታግራም ላይ ስለ ምን ነበር ነግራችኋለሁ ያልከው ሲጀመር ስለ አዳንቻ ቢቢ እንት ኦ ብሩክ ፖስት ያደረገው ስቶሪ ላይ ዲስክሌመር እዚህ ጋር እንስጥ መሰለኝ አ ደሞ ምን ነገር ሜንሽን አላረከም ማለት አይ ቶሪ ዋዝ ኦቪየስ ነገር ኢት ዋዝ ኳት ኦቪየስ ኦቪየስ ዩ ኖ ማ አንተ ከግሩፑ ስለመጣ ሜቢ አንብቦ ስለመጣ ኢት ኦቪየስ ግን አንድ ሰው በጣም አንድ ወዳጄ ምን አለ ይመስለ ትቀርባለ አይ ብዙ ሰውማ ይሄ ቀልድ ነው ቀልድ እንደሆነ ይገባው ነው አብዛኛው ሰው ሪያ እንትን ያረጋው አንተ ፎሎወሮች አራዳ ናቸው በቃ አ ይመጭ ይመቻቸው ይመቻቸው አንድ ሰው ግን አንድ ወዳጄ ማለት ነው ሲነግረኝ በቃ ይሄ ነገር ኤዲቲንግ ይመስላል እና እናንተ ጥሩ ሬፑቴሽን አላችሁ የውሸት ፎሎወር ለማግኘት ምናምን ያረከው ነገር ከሆነ ፕሊስ ዲሊት አድርጓል ወዝ ላይክ ዋት እንደዛ ይመስላል እንዴ ማለት አንደኛ ስቶሪ ላይ ነው ፖስት ያረኩት እና ስቶሪ ላይ አንተ ሼር ያረከው ነገር ፎሎወር አጨምርልህ ሃሽታግ ኔቨር ይላል ደሞ ሃሽታግ ኔቨር ይላል ኔቨር ላይ ሃሽታግ ኔቨር ግን ሰው እንድነው ላይ አንድ ጊዜ ሚስቴኩን አንደርስታንድ የሚያርጉ በመጀመሪያ አይታ ነው መጀመሪያ አይታው ከታዳነች አይውና ብሩክ ነው የሚታዩት ሚገርማ ስቴት የተያያያችሁ ነው እርስ በርስ ነው ይሄ ነገር ሚገርም ኤፒሶድ ላይ ወጣው ወደፊት ሊኖር ይችላል አና ባይዘው እሳቸውም ሊያዩት ይችላሉ ይሄንን ፖድካስት የምታዩት ከሆነ ይሄ ኢንቪቴሽን ነው ከች እንዲሉ ለማንኛውም ወደ ዛሬ ሐሳባችን ንግባና ወይ ከዛ ከመግባታችን በፊት አዲስ የተጀመረ ፖድካስት አለ ወቸ ጉድ የሚል ወቸ ጉድ ሻራት አዲስ አመት ፕሮግራም ለቀው ነበር ከኛ ቀንታችሁ እንደሆነ እናቀርለን ሁለት አመት ነው ምን አስበንበታል ይያላችሁ ነው ግን ይሄ አልቀናችሁም ለመባል አልቀናችሁም ለማለት ፖድካስት ባት አልቀናንም ለማለት የፈጠራችሁት ወሬ ነው አልቀናን ለማለት ሁለት አመት ሙሉ ስናስብ ነበር ኮፒ አላረግንም ለማለት ነው አርጉ አይ ኮፒ ማድረግ ጥሩ ነገር ነው እኛ ደግሞ በፊት ተናገራል ኮፒ ማድረግ ጥሩ ነገር ነው አዲ ሚባል ነገር የለም ማለት ሚባል ነገርም የለም what do you mean ኮፒ አርገ ሁሉም ነገር ኮፒ ነው ግን አውቀን ነው ለማንኛውም ይመቻችሁ እዛ ላይም እንግዲህ ልንቀርብ እንችላለን የሆነ ቀን ማነቀ አንድ ኮላብ ኤፒሶድ
በጣም የኛን ኤፒሶድ የኛን ፖድካስት ነው እነሱ ፖድካስት እንዴ አንድ ላይ አደባልቀ ነው ማለት ወይም ደግሞ እኛ እነሱ ስቱዲዮ እነሱ እኛ ስቱዲዮ ዝብርቅርቅ ታረጋለህ እቺ ነው ግን ዋናው ኤፒሶዳቸው የሚወጣው አልተናገሩም አስካ አ ቼክ አርጉላችሁ በዚህ ዊኬንድ ሊወጣ ይችላል ወቸ ጉድ ብላችሁ ቼክ አርጉላችሁ ከዛ በተጨማሪ ሰሞኑን ከተፈጠሩ አዳዲስ ነገሮች የታክስ ምንድነው ኤክሳይዝ ታክስ ምናን የተነሳላችሁ ኤክሳይዝ አልኩ ወደ ኤርፖርት ይዘስገባ ኦኬ ላ ወደ ኢትዮጵያ ይዘምትገባችሁ ቃዎች ላይ መነሳት ያለባችሁ ታክሶች ምናን የሚሉ ሊስት ነበር አይደል ተዚህ ላይ ሊስቱ አይ እንደኑ ለከ ወደ አገር ውስጥ አሁን እኛም ከዚህ በፊት በጣም በሚያናድር ሁኔታ ፌስ ያደረግነው ኢሹ ነው ቀጥል ብለናል አደለ ይሄን ማይክ እናስገባት ሲልሃል ስንት ነው የከፈልነው 8000 ማይክ ማይኩንና ስታንዱን እቃውና ማይኩ ተደምሮላ ስንት 3000 ምናምን ብር በስማ 3000 ወይ 4000 ብር ቢሆን ይበዛ ማይኩ 8500 ነው ማይክ ማይኩ ብቻ ከምንድነው ከንትኑ ዋጋ በታች ነበር ከታክሱ በታች ያስ አሁን እነዚህ እቃዎች አገር ውስጥ አይሰሩም ያገር ውስጥ ማርኬት ለማበረታታት ነው ምናምን ነው አይሰሩም ያለ እነዚህ እቃዎች ደግሞ ብዙ ነገሮች ተተዋጉላሉ በጣም አው እነዚህ ያው ምናልባት ለአብዛኛው ሰው ተቃሚ ስላልሆኑ ታክስ ይደረጉ ችግር የለው ለግዢ አይተምስ ተብሎ የሚታዩ ነገሮች ናቸው ተብሎ አሲዩም ብናደርግ ግን እዚህ አሁን ሊስቱ ላይ ከዛ ገብተን ስናየው አሁን የግንቻለው ሊስቱ የመጀመሪያዎቹ ሶስቱ ሲጋራ አይነቶች ናቸው በነጻነት ይዘምት ካራባክ እሱ እንኳን ለግል ለመገልገያ ከቀረጥና ከታክስ ነጻ ሆኖ የሚገቡ ቃዎች ለግል ለመገልገያነት ማለት ነው አንደኛ ሲጋራ ነው አንደኛ ራኔ ያስቀመጡት በግራም በግራም እንደዛ ነው እንደሚሸጡ በግራም ነው ለይ ማለት እንትኑ ነው ይሆናል ይሄ ኖ ኖ ኖ እሱ ለብቻው አለ እሱ ለብቻው አለ ጥራሽ እሱ ብቻው አጥፋል ሁለተኛው ሲጋራ ነው በቁጥር አንደኛ ምንድነው ሲጋራ በቁጥር በግራም አንደኛ ሲጋራ በግራም ሲጋራ በግራም ነው እንደሚሸጡ ቆይ እሺ ቀጥልሽ አላቅም ለክ ሲጋራ በግራም 200 ግራም በላይ ቢዛ መጓት አትችልም ወደ አገር ውስጥ ለግል ለመጠቀም ሲጋራ በቁጥር 20 ነው የሚለው አንድ ፓኮ ወይም ስንት ነው አንድ ፓኬት አንድ ፓኮ መሰለኝ 20 ደርዘን ያው 12 ነው ደርዘን 12 አንድ ፓኮ ሲጋራ 20 ነው አይ ቲንክ 20 ፓኮ ይሁን አንድ ፓኮ ሲጋራ አላውቅ ማን ያቀር በቁጥር ይላል ሶስተኛ ብትንትምባው ኦኬ እሱ ደግሞ ያው ኒኮቲን ማለት ነው አዎ ስንት ነው አዎ ስለዚህ ሶስ ብትንትምባው እነዚህ ነው በዋናነት እንግዲህ ከ16 አይተሞች ውስጥ በስማ ሶስቱን ቀንስ 13 ትንቱ ايه انتو معناته نو هي غباني سوما كن انديت ليستو لا يغبا نو ملو هي انديت بريزيدنت هنا هنا اندزي ايس بتام تفلاغينت يالو كانو ايربورت بير لا بزو سيزو سيغبا يطاطا بتام شي قطر شي كذا يا الكحول متت بليتر بسما 2 لتر 2 لتر 2 لتر ماسكبا متشلو ماسكبا تشال 2 بوتل معناته نو 2 بوتل ماسكبا تشال كذا لسلاسا شتو الله በሚሊ ሊትር ነው አለ ሽታው ለስለስ ያለ ጠንካራ ሽቶ አይደለም ከዛ ሽቶ ደግሞ ለብቻው ሶ ፐርፊውም ማለት ነው ጠንካራ ሽቶ እና ቶፕ 6 ሄደናል ኦሬዲ ቶፕ 6 ሄደናል ለከ መጀመሪያዎቹ 6ቶች ጨርሰናቸዋል እነዚህ ናቸው እና አይ ነው ምን ተሰማው ከነዚህ በጣም ያስቃል አንደኛ እኔ ማስበው እስካሁን ከጠራቸው ነገር ላይ ግዴታ ያለባቸው ነገር አይመስለኝም ማለት ሰውም ዝም ብሎ የሚያስገባው ነገር ነው ይሄ ከባሽ ቶ ከውጭ ይመጣል ድሩ ግን አው ታክሲ ይደረግ ነበር አረ እንዴ ሰው ከውጭ ይመጣል ሰው የሚያድሉ እሺ አሁን ታክሲ ይደረጋል ካሁን በኋላ ሽቶ ይደረግ ነው እንዴ ይሄ ተነሳበታል ኖ ኖ ላይክ ሽቶ ከ500 ሚሊ ሊትር በላይ 500 ሚሊ ማለት እኮ 5 ሽቶ ማለት ነው ላይክ ብዙ ጊዜ 100 ሚሊ ነው አንድ ሽቶ ስለዚህ ከ5 ሽቶ በላይ ይዛ ከገባ ትቀራጣለ ይቀርባን ሽቶ ጠንካራ ከሆነ ለስላሳም ከሆነ እንደዛው 500 ነው ምን ከሆነ ነው ጠንካራ ሽቶ ጠንካራ ማለት ለስላሳ የሚለው maybe ኢደት ለስላሳ ነው ያለው ጠንካራ የለም ካለው ለስላሳ ማለት ነው ኢደት ለት ነው መሰለ ይሄ እንትን አለው የአልኮል ፐርሰንቴጁና የፍሬግራንስ ፐርሰንቴጅ ፐርፊውም ነው ወይስ ፐርፊውም ኢደት ፐርፊውም ኢደት ለት ነው የሚባለው እንደዛ መሰለች ፕሮባብሊ ሊሆን ይችላል ግን ከቶፕ 6 ውስጥ እንጃ አብዛኛው ነገር እንጃ አልታየኝ ምንም እኮ እኔም አልታየኝ አዴ እንደ አራቀን ነው ሶስት ሲጋራ ምንይሰራ አላስወጡት ሌላ ነገር አስገቡ ሶስት ሲጋራ ላሱ ሜቢ ሜቢ በብዛት በኤርፖርት አካባቢ የሚገባው እንደዚህ አይነት እቃ ነው ሲጋራ ብዙ ይገባል ኢትዮጵያ ውስጥ ሲጋራ አለ እንዴ ማት ሲጋራ ማለት ይመረት የለ እንዴ እንጃ ኩጭ ነው አይ ሴንስ ሊሰጠኝ የሚችል ነው ለቻይኖቹ ይሆናል አየ እንዴ እነሱ ነው ያላረል ሊመጡት ነው እንዴ
እንዴ ያታችሁም እንደላን ያላ ለማንኛው ወረድ ወደታች ቀጣይ ሞባይል አለ በሁለት ሞባይል ይፈቀድላል ኦኬ አዲስ ሞባይል ሁለት ሞባይል አዲስ ሁለት ሞባይል በቃ አሁን ዲፈረንሱ ምንድነው በፊት አውጥተውት ከፓኬጂንጉ እንደዚህ ዝም ብሎ ስልኳን ነበር የሚያመጣው አሁን ከነ ካርቶኑ አሁን ከነ ካርቶኑ ያመጣታል ማለት ነው ዞሮ ዞሮ አዲስ ስልክ ሆነ አይ ቲንክ ሁለት በላይ አትችል አረቶ ይመጣል ተው ሱማ ይመጣማ ይችላል ይመጣል በፊትም ነው አሁንም እኮ ልታሳልፍ ትችላለህ ግን በህጋዊ ደረጃ አሁንማ አታሳልፍም ታሽጎ በቃ ሁለት ብቻ ታሽጎ ታመጣል ሌላው እንደራስ ስልክ ታስገባለህ ሌላው የሚባል ከአንድ በላይ ፈቀደልም አንተ ስልክ እንደዚህ ከዛ ለካ ምንድነው ከ12 ወር በላይ የተጠቀምከው መሆን አለበት እኔ ግን እንደምሻለን ግን እኔ ማስቆ አይስክ እንዴት እንደሚታለፍ እና ያለን አሁን እኮ እስቲ እቺን ስራ የሚሰራ ሰው ካለ የሚያሳልፍ ሰው ምናምን ካለ እስቲ ንገሩን እዚህ ወጣችሁ ፊታችሁ አይታይም ከካሜራ ጀርባ ተሆኑና እንዴት ቤት ሳቸውን እዚህ እናመጣቸውና ሙሉ መረጃውን እናወጣለን ዊሊንግ የሆነ ሳቸውንም እንትን አረጋግጥ አዎ ችግር የለውም አዎ ታረጋግጥ አውጣት ባላል አንተ ወይም ማውቀን ሴት እንዴት መስል እናረጋግና የሴት ድምጽ አርገ ተቀይሯል ጥራሽ በቃ እንዳይገመት ሰውየው ቀጣይ ላፕቶፕ አለ ላፕቶፕ አንድ ነው የፎቶግራፍ ካሜራ አንድ አለ ስለዚህ በቃ እኛ ነው እዚች ድረስ ነው እኛ ፈልገን ነበር ካሜራው ድረስ ነው አትቀርጧት ጭራሽ እናጋልጣለን ሚዲያ ላይ ወጣ ይሄ እዚህ ጋር ራሱ ያለው ባለፈው ስጠይቅ ነበር አሁን ለምሳሌ አንድ ጊዜ ህጉ ወጥቷል ግን ኤርፖርት ላይ ሰዎቹ ካዛጉ ምንድነው ታረጋው ትዝጋለ የሆነ ጊዜ እንደዛ ሆነ በቃ ትዝጋለ ትዛይለም ቢዝነስ ላይሰንስ ይወጣን አዋጁ ወጥቶ ቃላብ ነበር አዋጁን ሄዶ ከብራና ሰላም ገስቶ መጣው እኛ ጋር ደረሰም ከዛ ክፍለ ከተማ ወሰለንና ስናሳያች አይ እኛ ጋር ተደብትኗል ድረሰም እኛ ጋር ደረሰም ሰላም አረ አዋጁ ትዝጋለ ማለት ይሄኮ አብራው አላበራው ጋሪስ ላይ ነው ቆያ ከሄደ ጋር ግን አልተበተነም ይሏል ከዛ እነሱ ጋር ግን አልደረሰም ገና በ ምን ታረጋለህ እኔ አሁን ኤርፖርት ከሆነ ዶላር ተሰጣዋል አይደረግም ሃ ግን ወርልም ስራ ማስኬጃ ነው ገባ ያቺ ፍርት ዘለኛል ስራ ማስኬጃ ይሄ ግባ አይደለም ከዛ ዊልቸር አለ በቁጥር 1 ግን አሁን ለግል መገልገያነት ዊልቸር ማስቀባት በቁጥር 1 ነው የሚፈቀደው ለግል አዎ በቃ ለቤተሰብ ምናምን ያመጣ ሰው ምናምን እንደዛ ነው እንጂ ለሻጮችማ በቃ እነሱማ ታክሲ ይደረጋሉ አከፋፊዎች ነው አይ እሱ ራሱን ይችላል በጅምላ ታክስሪም ሊያስገቡ ይችላሉ አይታወቅም የሜዲካል ካስ ስለሆነ የእጅ ሰዓት ከዛ እጽም የጸጉር መላጫ የጸጉር ማድረግ እጽም መላጫ ላይ ምን በፊት ነበር ልትለይለው ነው አሁን አንድ ነው ይዘመጓት የምትችለው እጽም ያጸጉር ካልሆነ ከምንድን ነው 12 ቱር የተጠቀምከው መሆን አለበት አለበለዚያ የተጠቀምከው መሆን ሃው ካን ዴ ፕሩቭ ኢት ነው የሞባይሉን እሺ ሜቢ ሲሪያል ነምበሩን ሰርች አድርገው ምናምን አይ ያው ሪሲት ምናን ይዘት መጣል አይ ገዛ ጥመላጫን አንተ ሪሲት አስቀምጣል አዎ ለሁሉም ነገር ሪሲት አስቀምጡ አንደኛ ምክር እግዚአብሔር ቀልድ የሆነ ነው ግን በቃ ኢትስ ኤ ጆክ አንተ ጥመላጫ ምን ማለት ነው አይ በጣም የሚያስቅ ነገር አረ ሄሌለ ነገር አረ ወርደ ነው ልብስ የሚያወራበት ቦታ መንገደኛው የሚጠቀምባቸው መድኃኒቶችና የህክምና መገልገያዎች ለአንድ ሰው በሚያስፈልገው መጠን አሁን ይሄ ቬግ ነው ለአንኩ ምን ማለት ነው ምን ማለት ነው እሺ አይ መድኃኒት ከሆነ ልታቆት ይችላል ለዚያ እዚህ ለሶስት ወር ነው ቆየው ከዛ ለሶስት ወር በቀን ሁለቴን የሚዋጡ ይሄ መድኃኒት እዚህ 60 ፒስ ያስፈልገኛል ብለ ለአባቴ ምናም ወይ ለአሁን ያመጣው መድኃኒት ከሆነስ ይሄ ለግል መገልገያ ነው የሚለው ለግል መገልገያ ከቀረጥና እዚህ ሀገር ይሄ ለመድኃኒት ከሆነ ማለት ቻቶ ከዛ ቀጥል ስለ ልብስ ማለት ነው በጉዞ ወቅት ጥቅም ላይ የሚውሉ ለቤተሰብ የሚያገለግሉ ልብሶች ጫማዎችና የጽዳት እቃዎች ለአንድ ቤተሰብ የሚያስፈልገው ያህል አሁን ይሄ አሁን ምንድነው ለአንድ ሰው አንድ ብሎ ነው የሚያስቡት ማለት ነው በቃ አንተ ኦፊሻል ዶክመንት ስትመጣ ለወንድምህ አንድ ቲሸርት ለእህትህ አንድ ጫማ ገባ እንደዛ ነው የሚታሰበው ማለት ነው ለሁሉም 5-5 ይሄን ማለት ታድሎ ነው ስትገባ ለግል ለመጠቀሚያ እኮ ነው ሌላውማ ይዘመግባት እሱ አችልም ነው እንጂ ለአንድ ቤተሰብ እኮ ነው የተባለው ይሄ ለግል ለመጠቀሚያ ይዘመግባው ነው እየተባለ ያለው ላይክ ለሰው ጊፍት የምትሰጠው አይደለም ኦፍ ኮርስ ጊፍት ይቀርታል የጊፍቱ ሌላ አለ እሱ ሌላ ጊፍት ሌላ አለ እኔ እኮ ነው የምሰለኝ ለአንድ ቤተሰብ ሲ ጊፍቱ ሌላ ሊስት የለውም ጊፍቱ የራስን እቃው ላይ ይዘመግባ ለአንድ ቤተሰብ የሚበቃ ያክል ነው ያንን የሚወስድ ነው ደግሞ ፕሮባብሊ እዛ ቆሙ አንተን አቪሬጅ ይበዛል ይሄ በቃ ይሄ ሁሉ ልብስ ምን ያደርግልሃል ይሄ ሁሉ ልብስ መቼም አለብስ ስራ ማስኬጃ ብለህ ትሰጠዋለህ ትናንት ከሆነ ሰው ጋር እያወራሁ ነበር እና ላይክ አሁን እንትን ይሰራል አቪሬጅ አንድ ቤተሰብ
ምን ያህል ቲሸርት ልብስ አሁን አራት ቤተሰብ አራት ሰው ያለው ቤተሰብ ምን ያህል ቲሸርት ልብስ ይችላል በሳምንት ውስጥ እንዴ ባቪሪጅ እኔ ምን ያህል ሱሪ ይጣቀማል በቀን 3 4 የሚቀይር ሰው ሊኖር ይችላል አንተ አቪሪጅ አይደለህ ማለት ስለዚህ አባ አቪሪጅ ታክስ ከፍለት ጋባል ልክ አይደለም ነው ማለት ግን አይ ኖ ኢትስ አላዲስ ቆሽ ነው አላዲስ ቀይ ዘለቀ አይደለም በቲሸርት አይደለም አሁን እዚህ ማሰብ ጫማ ልብስ ነው ከዛ አሁን በጫማ ቀን በቀን ጫማ ልታረክ ይችላል እሺ ገባ ግን አሁን ቲሸርት ዛሬ ቲሸርት አርገ ነገ ሹራብ ልታረክ ሸሚዝ ምን ልታረክ ይችላል ስለዚህ በጣም ቬግ ነው አዎ በጣም ቬግ ነው እና አይ ጋስ ግን ከዚህ በፊት የለበስከው ልብስ ከነበረ እና how do you even tell ሺ 12 ወር የተለበሰ ልብስ እና ያልተለበሰ ልብስ እንዴ ነው አዲስ ልብስ ካልታሸጋል ታሸጋል ማለት ለራሳቸው ዊግል ሩም ሲያዘጋጁ እኮ ነው ይሄን በዘርፉ የተሰማሩ ሰዎች ዊግል ያረጉ ነው እና ይሄው ምን እንደሆነ ታውቃለህ we know this እኮ አይ አጥቋይ ምን እንዳስተዋሰይ ልንገር አጥላገር ምን እንዳስተዋሰይ ልንገር የምር ማለት ነው እሺ በኮቪድ ጊዜ ታርጋ እዚህ ላይ አዎ በቃ ይሄ ቴክስትቡክ ያ ነገር አሁን ኮምፕሌን በሶባቹ ምን በቃ ሴንስ አንንጃ አይ ዶንት ኖ ኢትስ ታፍ ለማንኛውም እንደዛ ነው ተብሏል አዎ ቀጥሏ ሌሎችስ የቱ ጋር ነበር እንትኑን እንኳጥቾ ነው የጊፍት ምናምን ነበርን እንኳጥቾ ነው አውይ የት እንደሚያገኙት ንገራችሁና ማን በሚፈልጉ ሰዎች ማን በሚፈልጉ ሰዎች ለግል መገልገያ እንዲውሉ ወደ ሀገር የሚገቡ ወይም ከሀገር የሚወጡ ቃዎችን ለመወሰን የወጣ መመሪያ ቁጥር 923/2014 ህዝባር 2014 የገንዘብ ሚኒስቴር ያወጣው 2014 ላይ ተለቀቀ አዋጅ እንግዲህ አሲዩሚንግ ይሄ ኢንፎርሜሽን ኤርፖርት ደርሷል ብለ ከዚህ በኋላ ስትመጡ ተበትናል በሚለው ጠንቀቅ ብላችሁ ተንቀሳቀሱ ለማለት ነው yes sir እና አሁን እዚህ ሜንሽን ያደረገ ነበር ብሩክ እንደፈለገው ማለት እናገራለሁ ምናምን ይያለ ነበር አዎ አሁን ሲያስፈራራ ምን ትዛለህ ልታሳጣኝ ነው አይ ዮን ነገር ቲክቶክ ላይ ይሳምንት ያየ ነው ቪዲዮ ትዝብሩ ኦኬ ያ እንትን የምግብ ኮንተንት ነው ይሳየው መነጽር የሚያደርግ ልጅ ታቋል ዶንት ዲስክራይብ የምግብ ኮንተንት ነው ይሳየው አዎ ዲስክራይብ አይ እንዲያውቁት ነው ማለት ማጋለጥ አይደለ ሌላ ነገር አለና መጀመሪያ የሰን ቺፕስ ቪዲዮ እየሰራ ነበር የሰን ቺፕስ ቪዲዮ ከፈተ ቺፕሱን በላው አላና አስቀመጠውና ወደዛ አልጣፈጠው ከዛ የራሱን ቺፕስ ሰራ ቤት ውስጥ እዚህ አሁን እሱ ያሳያለው የራሳቸውን ቺፕስ ምናምን ለማለት ዳስ ዘ ፖይንት ኢስ ትራይንግ ቱ ሾው እና ኮሜንቱ ስገባ ማለት ነው መጡልህ በስማ ሁሉ እንደዛ አይነት ኮሜንት ነው የሚያስጨንቀው ሁሉም በቃ አስፈራርቶት ከዛ በነጋቶ ጧት ቼክ ሳደርግ ሌላ ቪዲዮ ተመሳሳይ ቪዲዮ መጣልኝና ይሄን ቪዲዮ አይቼ ለምን እንደገና ይመጣልኝ ቢሳየው ላይክ ሰንሺፕ ሷን ፓርት አውጥቷት እንደገና ቺፕስ ሲረብቻል አፕሎድ አደረገና ዲፈርሜሽን ነው ዋትስ ጎይንግ ኢዝ ዳት ዲፈርሜሽን ምንም አስተያየት መስጠት አትችልም ማለት ነው ስለ አንድ ነገር ምን ማለት ነው አጣፈጠኝ ማለት አትችልም በቃ ይመስለኛል ማለት ነው ሰው እንደ ግለሰብ የራሱን መብት በደንብ ስለማያውቅ ናም ደሞ በደም ፕራክቲስ እንዲያደርገው ስላልተፈቀደለት ይፈራል በቃ ላይ ኮርፖሬሽን አሁን እኮ እኛ ጋር የሆነ የተገላቢጦች ነገር ነው ገባ አንተ አሁን ያን ቺፕስ በልተ አራ በቃ ምንድነው ባኒው ይስጠቀም አመመኝ ብለ መክሰስ መቻል አለብህ ቴክኒክሊ ግን እዚህ ጋር እንደዚህ ስትበላ አልጣፈጠኝም ስላለ ሰን ቺፕስ ሊከሰኝ ይችላል ብለን ምናስበው በጣም ስለምንፈራ ነው ኢዛ ዲፋሜሽን እኔ አም ኖ ሎየር አዎ ግን ኢት ማይት ቢ defamation me ono gumachi non taqalla it's not true no like anta yalko neger it's a personal opinion he is a personal opinion proof taragwa opinion kone ma defamation ayon ma baqa i don't like that usko lilo sawochin sanchi sat atblo ala ani silal tafa ta yarasin cherro no exactly gun baqa paranoia no imeslein baqa yehizbu paranoia no endezi yale eh paranoia kit yemette yemesle ታግ የተደረገ ሰው ነበር አሁን እዛ ቪዲዮ ላይ obviously ሰንቲፕስ ታግ ታግ ቢቦይቶም ነው ታግ የተደረገ በጣም ብዙ ሰዎች አመጡልህ ሰንቲፕስና ያ ሞር ሴንስ ሰጣለ አሁን የቢቦይ ምክንያቱም ከዩኒቨርሲቲው ጋር ታይዞ የነበሩት ነገሮች ዲፋሜሽን ነው ብለ አርጊው ማለት ይችላል ላይክ ከዛ የተመረቁ ተማሪዎች እንደዚህ አይነት ናቸው ምናምን ስትገባ ጀነራላይዝ ያደረክ ነው ማለት ሰንቲፕስ ግን it's just a matter of taste ወይ አመመኝ ወይ ምናምን ይሆን አላለም እንደዛ አላለማና አይ just didn't like it ነው ያለው አይከሱትምም ነበር probably የነሱ ቲም ደሞ ስማርት ቢሆን ኖሮ ይሄንን እንደ ማርኬቲንግ ስታንት መጠቀም ይችሉ ነበር how እኔ አሁን የነሱ ጋር ብሆን ለምሳሌ እንዲሁ ላይክ ይመጣልኝ ልጁን ጠራዋለሁ ከዛ የሰን ቺፕስ የእንትን ይኖራል አብረህ ታሰራለህ ሰን ቺፕስ ፋክተሪ ውስጥ አስገብተው እሱን ታሰራዋለህ
በቃ ከዛ በኋላ አንድ ላይ ፓኬጂንጉን ወይ እሱ ያለበትን ለየት አድርገ መሸጥ ጀምራለ ገባ ላይክ ልጁንም እኛ we're not one of those bad corporations እንደዚህ ሰውን እንትን የምንል ምናምን ነገር የሚሊዮን ኢሜጅ መፍጠር ትችላለ That's what I would do in Sanchips ውስጥ ብኖር ማርኬቲንግ ውስጥ ከዚህ ጋር በተያያዘ እኔ ጥያቄ አለኝ የመንግስት አካላትን ምናምን መናገርስ የሚፈራው ለምንድን ነው አደዚ ሱማ ትራማ ነው አጀስ እንዴ አሁን ለምሳሌ ዳስ ፋኪን ትራማ ለምሳሌ አሁን ትግል ትላንትና ስቶሪ ላይ ያደረከው እንት እና የተሰጠ ኮመንት ሌላ ሀገር ላይ ብታየው ኖርማል ነገር ነው ማንንም ሰው ሊያደርገው የሚችል ነገር መቀለድም ማፊዝም ምናምን መቻል አለበት yes እዚ ኮን እንደም ሱ የተለመደ ነው ይመስለኛል በመንግስት ላይ አብይ ላይ በተለይ በጣም ብዙ ሰው መቀለል ኖርማል አርጎታል ይችላል ይችላል ሱቺሎ ነው ሌሎቹ እንዴት ያሉም ታዲያ እኮ ለዚህ ነው ላይክ ዘ ቢግ ቦስ አይ ቲንክ ቴክኒካሊ ይሄም ከበፊት የመጣ ትራማ ነው በት ይሄ ምንም ጥያቄ የለው ከደርግ ጊዜ ጀምሮ አይነት አለ አይ ግን አይነት አለው አቀላለዱ አይነት የለው ኖር የለበት እንዴት ሰው የሚፈራው ምን ማድረግ ነው አክቹሊ ፖይንት ያለው እንትን አንስተ ተቃውሞ የሚያስነሳ ነገር ማድረግ ሊያጣላ ይችላል ሚም መስራት ግን ማለት መብትህ እኮ ነው ሚም መስራት ግን ማንንም አይናገርም ብትቀልድ በስከ አረ በፊት ሚም ማይሰራም አረ አንይ ነገር ከ97 ጀምሮ እስከ 2000 ምናምን አመተ ምህረት ባለበት ሰዓት ላይ በተለይ ኢቭን ላይክ ለመንግስት አልነበረማ ባለ ስልጣናት ምናምን ስማቸው ማንሳት ራሱ በጣም በቃ ሰው የሚፈራበት ጊዜ ነበር እዛኔ ካነሳ ወይ ጋዜጣ ላይ ነው ወይ ቲቪ ላይ ነው ትገኛለህ በቃ ሰው ስለ በጣም ትረስት ከሚያደርገው ሰው ጋር ነበር እንደዚህ አይነት ወሬውላ የሚያወራው እኮ አሁን ግን ሶሻል ሚዲያ ስላለ ማለት ነው ማንንም አያውቅ ማንነት አው ግን አሁን እኔ ላይክ ሊትል ዮናል ፍሪደም የማይመጣ ይመስለኛል ማን በርግጠኝነት ስለዚህ ላይክ ሶሻል ሚዲያ ላይም ፊትን ያሳየህ እንደዛ የሚቀልዱ ሰዎች አሉ ነው አሉ እሱ ጋር ግን አይ ሚን ከኬት መጣ ብለ ከጠየከኝ ያው በቃ ከደር ጊዜ ጀምሮ ካለው ትሬንድ ካየኸው ላይክ ገባ መንግስት ማለት የሆነ ፈጣሪ ነው አስፈራሪ ነገር ፈጣሪ አስፈራሪ ነገር ነው አላልኩ ለክ መንግስት አስፈራሪ ነገር ነው ፈጣሪ አይደለም ማይነካ ነገር ለማለት ነው በቃ ይሆን አላ አዎ ምንድነው ሰማይ ታረስ ንጉስ አይከሰስ ገባ እሷን ከጃንዌ ጊዜ መጣ ነገር ነው ይመስለኝ ጃንዌም እንደዛ ነበር አይዳለው ዶላ ማለት በጣም በቃ የትኛውንም ጊዜ ብታይ እንደዛ ነበር እና ያ ትራማ ስላለ የኛ ጀነሬሽን ሁላ ያ ነገር ብዙ ባያቆም ግን ልክ የኛ ቤተሰብ የኛ ወላጆች ምናምን ነገር ደም በዛ ነው ያለፉት ስለዚህ ገባ ያ ነገር ጽንቅላቸው ላይ ስቲል ስላለ ይፈራሉ አሁንም ድረስ ግን ሰው ልክ በነጻነት ፖለቲካ ለሐሳቡ ምናምን መንገድ ላይ አያራምድም it's a process ማለት አዎ ትንሽ እንደዚህ አሁን ለቀቅ ይያልን ይሄድን ምን ያህል ፍሪደም አገኘን የሚለውን ይያዘ እዚህ ከኮሚዲ ነው የሚጀምረው ላይክ ኮሚዲ ያቀልባሉ እናስባለን አይ ሆፕ ሶ እንግዲህ ባለፈው የሙአዚን ኮሚዲ ገብተን አይተናል yes አዎ ሶን ቀበሌ ላይ እንደዛ ካሾፈ አይ ቲንክ ቺግ ይሁን ማን ነበር እንደዛ ያሳይን ለምሳሌ ውጭ ሀገር ኢንዲቪዲዩዋሎች ላይ ሙድ ማስችላለ ውጭ ሀገር ስለ አሜሪካ ኢንዲቪዲዩዋሎች ላይ ሙድ ማስችላለ በመራዋለም ባይደን እንደዚህ ያደርጉ ወይም እንትና እንደዚህ ያደርቀው እና ማለት ይችላል ግሩፖች ላይ ግን ሙድ ማያዛት ይችላል እሷ ነገር በጣም ታስቀኛ ሀገር ግሩፕ ላይ ሙድ ስትይዝ ግን ነጭ ላይ ይችላል አው እሱ ቶፒክ ብናነሳው ደስ ይለኛል በጣም ግን ለዛ በጣም ላይክ አውት ኦፍ ቶፒክ እንጣል በጣም ወደ እንትና ያለን ከዛ እዚህ ደሞ ስትመጣ ግሩፕ ላይ ሙድ ማያዝ ትችላለህ ኢንዲቪዲዩዋሎች ላይ ግን ሙድ ማያዝ አትችልም የሚል ኮመንት አይቻል ሜክ ሰንስ ማለት ሆነ ሌቭል ኮነት ነው ኢንዲቪዲዩዋል ግሩፕ ላይ አትችልም እዚህ ሁለቱም ላይ ሁለቱም ላይ አትችልም መቀለድ እስኪ መቀለድ የምትችልበት ግሩፕና መቀለድ የሆነ መቀለድ አልችልም ብለህ የምታስባቸው ላይ ግን አቀልድ ግን የሚቀለድባቸው ግሩፖች አሉ ኦብቪየስ ይሆኑ በጣም ግልጽ አላል እንደ ኤግዛምፕል ጉራጌ ማንሳት ይችላል በጣም ነገር የሚቀለድበት ምንም ስለማይመስላቸው የበዛ ነው በቃ እንደዛ የማይመስላቸው ነው አሁን እኔ ጉራኪን እንደምሳሌ ማለት ሌላ ሰው ይላል አልጠቅስም አይ ሰማችሁታ ክልል እንሆናለን ክልል ኮንም በኋላ እንታያያለ ኦኬ ዋንስ ክልል ኮኑ በኋላ አስቱዲያቸው የሚቀየራ ይሆን አረ አመለካከታቸው ያኔማ በቃ ከዶልፊን ወደ እንትን ወደ መርሴዲሷ እንትን ይቀየራል ቫኗ ማለት ነው ቢጆ ነበር ዶልፊኗ ስታርተር ፋክ ማለት
ለማንኛውም ስለ ጥቁርና ነጭ ስታወራ አድቨርታይዝመንት ላይ ነው ነው ላይክ ቶፒክ እንዳደረሰ ከጥ እሺ ሎጣ ነበር ከቶፒክ አሳንጨርሶ እንዳንዱ ታብዩን አድቨርታይዝመንት ኦኬ አይ ቲንክ የጨረሰው ስለመሰለኝ ነው ምክንያቱም ኦኬ እሺ ዲፎርሜሽን ነው አይደለም እኛ የግሱ አይደለም አይደለም ግን ስለ ዲፎርሜሽን ነው ኦፒኒየን እኔ ነግሬያለሁ አንተን እንደውም ዘ ፈርስት ቲንግ አንተ ጭንቅላት ውስጥ የመጣው ቪዲዮ ስታይ ኦ ሺት ሊያስሩት ነው አንያ አልተመቸውስ በቃ ስታየው እንዲቀመሰው ነው ላይክ ብሎ ለዛ ሲያረከው ስለዚህ ምንኖርበት ሀገር ነው ያን ፓራኖያ የሚያመጣብ ገባ ከዛ ኮመንቱ ላይም ግን አረጋግጡልኝ እኔ ያሰብኩት ነገር አብዛኛው ማህበረሰብ ያሰበው እንደሆነ አረጋግጥ ከመንጋው ጋንዶ ከመንጋው ጋንዶ ኤግዛክትሊ ሪፍት ቫሊ ራሱ በጣም ኤፒክ ፌል ነው የነባቸው አሁን ከቢቦይ ቶሚ ጋር እንትን ያደረጉት ነገር ለምን መሰለ ይሆነ በሆነ ሌቭል ሪስፔክት አስደርጓል ራሳቸው አላ ካሁን በኋላ ሰው እንደዛ ተቀይሮ ምናም ቀሉ ተቀይሯል ወደም ተቀየረ ሆ ደሞ እንደ ሪፍት ቫሊ ዳረጉኝ ነው ገባ ይሄንን ያተረፉት በፊት የነበረው ቀልድ እና ያው ያው ነው በቃ ይሄንን ያተረፉት እነሱ ግን ያንን ነገር ስፒን ማድረግ ይችላል ነበር ዳስ ዋት ሲት ነው ዳስ አንተ በዛ መልኩ ነው ያየው ኤኒዌይ ያ የላነ ሳይነበሩ አይዲያ ምንድነው የአንድሩ ቴት ከ ምን ቫልዩ ኢንተርቴንመንት ነው አፖርቲቪቲ ፖድካስት እዛ ላይ ቀርቦ ነበርና ያያየኑ ነበር እና ላይክ ፎር ዘ ሞስት ፓርት የሚያወራው ነገር ኢዝ በጣም ስቶሪ የበዛው ነገር ሳክስ የበዛው ነገር ይመስለው ለሚሰማው ሰው ሳክስ ነው አይ ዶንት ኖ ሳክስ ኑሮ እኔ ስለ የተኛው ነው የሰማሁት እኮ ለምን ነው ለምዶን ታቃለ እንደዚህ አልኩት ዩን ነገር ሲጠየቅ ሂ ድሪፍት ቱ ቴሊንግ ስቶሪስ ኢንስቴድ ኦፍ አንሰሪንግ አይ ቲንክ ዳስ ፓርት ኦፍ ሁ ሂ ኢዝ ነገር ሜቢ ሊዮን ይችላል እና ይሆነ የሚጠበቅብኝ ነገር አለ ብሎ ያስባል አዎ ብቻ እየሰማ ነው አይ ሪላይዝ እስከዛሬ ሰምቼው እንደማላውቀው ሱ ሲያወራ ላይክ ዝም ብዬ እኔ ሙሉ ፖድካስት ሰምቻለሁ አላቅም ይስኩልና አክቹሊ 40 ደቂቃ ነው ሰምቻለሁ ገርሞኛል እንደዚህ መሆኑ እንዴት ማት ዋት ፎር ዩ ኤክስፔክቲንግ ላይክ መጀመሪያ ኤክስፔክቴሽን ምን ነበር የመጀመሪያውን 1 ሰዓት ከመናምን ላይክ የመጀመሪያው 2 ሰዓት ሳይሆን ማለት ነው it was the whole 2 hours 5 ሰዓት ነው 5 ሰዓት ነው 5 ሰዓት ነው የመጀመሪያው 2 ሰዓት ላይክ ሙሉን ቁጭ ብለን ያየን እሺ ከዛ በኋላ የመጀመሪያው ወዝ በቃ ሆነ የሚናገራቸው ኦን ፖይንት ነው ከዛ በኋላ ግን መንዘባዘብ ጀመረ ለክ በጣም ታሪኩን ምናምን ማውራት እንደዚህ ሆኖ በዚህ ወተን በዚህ ስላባቱ ሲጠየቅ ሂዝ ማስተር ጭንቅላቱ ከሰውቦች ጋር እየተጣላ ነው ያደገው ሰው አዎ ፓራኖያ ያለበት ምናምን ኬቢጂ ኬጂቢ ምናምኖች እሱንም ሰምቻለሁ ከዛ ምን አለ አባቱ ጥቁር ነው ሲጠይቁት ጥቁር ብላክ አሜሪካን የሆነ ሰው ትልቅ ግዙፍ አስቡ ሱኑ አባቴ ማለት እናም ብሎ ዲስክራይብ አደረገና እዲና ዳግም ይመጣልና አፍሪካ በጣም ጥቁር የሆነ ቲፒካል ናይጄሪያ ዌስት አፍሪካን መጥላች ሰዎች አሉ አረ ጃይንት ጃይንትና እንደዛ አይነት ሰዎች ነው ይመጣልና ስናየው ሰው ይሆን አባቱን ጉግል አድርገን ስናየው ለኢትዮጵያ ይቀርባል ፊቱ የሆነ ኢስት አፍሪካን አይነ ቫይብ ነው ያለው ትንሽ ያካበደች ነው የምታወራ አንድ እሱ እኛ ግን ጥቁር ነው አሶዩ እኛ ጥቁር ሲባል ጭራሽ ኢትዮጵያ ይመስላል የሚል ጭንቅላት ውስጥ አልመጣል የመጣልኝ ጥቁር ይመስላል ሲባል ዌስት አፍሪካን ይመስላል እና ብሩክን እንደውም ሲመጣ አንጠይቀዋለን ብዬ ነበር እኔ አላየሁትም ፋዘሩ አረ ፋዘሩ ጥቁር ነው ብራም ሲባል ምን አይነት ሰው ነበር ኢማጅን ያደረገው just like you guys አረ ያው some nigerian nigga ትልቅ በቃ ያው እሱ መላጣ ነው በጣም ወፍራም በቃ አዎ እንደዛ ነው ሽሬድ ያለው ነው ወፍራም እንደዚህ እዚህ ጋር ላይክ ነው እንደዚህ እንግት 3 ነው አንድ አዎ that's how i imagined him እና ለምዶ እንደዚያ ያሰብ ነው ለምዶ ጥቁር ሲባል ራሳችን እንደ ጥቁር ማነው በያሰብኩ ላይ ጥቁር ሲባል አይመጣልኝም what is going on አፍሪካኖች ይያልክ ነው የምትወረው አረ እኔ እንደዛ አረ no አይ አሁን ጥቁር እቀበላለሁ እኮ ጥቁር መሆኔን እቀበላለሁ አፍሪካዊ መሆኔን በቃ ነን ምንም አይደለንም እና የምትሉ ሰዎች ሂዱ ሌላ የምትሉበት ካላችሁ ሂዱ አፍሪካዊ ነን ጥቁርም ነን you can't deny that ግን የሆነ ሰው እንደዚህ አይነት ኮንቨርሴሽን ማለት የሆነ ጥቁር ሰው እየመጣ ሲባል never ever in my mind የሆነ አፍሪካ ብላመድ even like so like እዚህ ቴ ሱዳን ውስጥ ያሉ ጋምቤላ ውስጥ ያሉ ሰዎች የረጃጅም ጥቁሮቹ እነሱ ላይመጡልኝ አዎ ይመጣልኝ is that west african black because the stereotypes are for black አንተ መቼ ነው ጥቁር መሆንን ያወቀው growing up I don't know but I'm telling you know that I realized that black tilqoyim takarakralo tukura habashanen biye takarakralo bizu sat I have this cousin like yenya age no na gun he grew up in the states na like sometime like the first time ndemetta no masari who's like 10 mna mna like I'm not black I'm brown ilalo asro jenes like
ጥቁር ነኝ ነው አለ ደሞ ማይ ዳድ ኖ አም ኖት ብላክ አም ብራውን ብላክ ኢዝ አግሊ ምናም አራንተ ሶይ ምንድነው ታራ ኪታ አም ኖት ብላክ አም ብራውን አሁን እሱን ሐሳቡ ቀይሮታል ጋባ አሁን የጥቁሮች ምናምን አድቮኬት ሆናለች ምናምን ነገር ያላ ሶሻል ጀስቲስ ዋሪየር ሆና አይ ጣም እና አንተም እንደዛ ነበርክ ማለት ነው አዎ በጣም ለክ 10 አመት ሁሉ አልነበርኩ I'm not saying black. Black is ugly. I don't know. In a way, it makes sense, by the way. Mixed race. None. It makes sense, though. It makes sense. Latino is it a race? Hispanic race no Hispanic ka Spain yallu Spanishoch nacho wis nasu on Spain yallu are they white nacho they're white are they like Caucasians no mi balt yeah they're white ko Europe no white ko America I mean native americanos they're not white native americans native americans they're Indians that's not even fair Indian nasu yeah that's just ko native americans ure they hate that They prefer Indians. What? Native? What? Are you native to pay with the ball? I don't know. I don't know. I don't know. አው እኛ ባን በፊት ምንድን ነው ድንጋይ ዘተቀምጣ ታሪያ ምን ሰራበት ምን ሰራበት ምን አይታችሁ ነው ታሪያ መጣችሁት ትላል ድንጋይ ያያኑ ኦፖርቹኒቲ ዩ نو አይ ኮንቨርሴሽኑ በብዙ መልኩ ሊሄድ ይችላል ግን ያገርሙኝ ነው ያነሳው አሁን ስለ ጥቁርና ነጭ ሲያነሳ ያ ጭንቅላታችን ይሳለው ነገርና ያየነው ነገር አልገጥም ብሎን ለተወሰነ ሰዓት ፍሪዝ አርገን ነበር ሰውየው እስቲ እንዴ ሰውየው ጥቁር ነው እንዴ ትላለህ ጀመረ ጭቃስ ከዛ የኢትዮጵያ ፋዘር ነው ይመስሉ ሰውየው በቃ ያም ጥቁር ነው ለካቢ we are black ግን ቆይስ እናንተ እሱ ሰውዬ ተመልሶ ይመጣ ይመስላችኋል ማ ሶሻል ሚዲያ ላይ ቴት እኔ እዛ ኢንተርቪው ላይ he mentioned ሌላ I'm learning up ናም ናም ናል rumble not rumble የሆነ consultation ምናምን ባክ ዳውንሎድ አድርጌ አየሁት Group video call, $200 per minute. Extra user above 5, $75 per user. Just to talk to this guy for a minute, If I can spend $1,000 per minute... ምን ይመስልኝ ሁላ ይችላል ለኮንሰልተንሲ ሳይሆን እሱ ማውራት ስለፈለኩ ነው አው ግን ላይክ እሱ ለማውራት የሚፈልግ ሰው ደግሞ እንደዚሁ አክሰስ ያረጋው ላይክ ማለት ዶንት ዩ ሃቭ አክሰስ ቱ ሂም ምን ይመስልኝ የሁሉም ባይዘው እንደዚህ ነው ዋጋቸው እና አንድሪው ቴትም ምናምን ብዙ አሉ እዚህ ላይ እኮ የሚገርመው ነገር እነዚህ ሰው የማን ዋጋ ነው ይሄ የእንትና ነው የፓትሪክ ነው ግን የሁሉም ዋጋ ተመሳሳይ ነው ስለ ኢማጂን ባንዴቃ 250 ሱ ጋስ ቢንድ ማድረግ የምችል ከሆነ 5 ደቂቃ እንኳን ባወራው አንዴቃ 200 አንተ እሺ ለጥ ማለት that's too much like ያሰብኩት ነው per hour እና US እና ካናዳ ላይ ብቻ ነው የሚሰራው መሰለኝ no the point is እነሱ ጋር የሚመጡ ሰዎች እኔ potentially ብዬ ማስበው ወይ የቢዝነስ ምንድነው የቢዝነስ ለስራ ሊጠይቋቸው ሊያማክሯቸው እናምን consultancy ነው ያ exactly ስለዚህ እነሱ ታርጌት ያደረጉ ያሉት already established ያደረጉ ቢዝነሶችን ነው ማለት ነው አው ግን ማለት ካንቺ የት ፕሮፌሽናል ሄልፕ ፎር እኛ ያህል ገንዘብ ከፍለ ቺፐር ፕራይስ የተሻለ ዋጋ ያለሽ አጣቀኝም አኒ ለኔ ኢት ዳዝንት ሜክ ሰንስ ግን እነሱ ኮፌ መስሎ አሚን ዴር ኖት ዳም ፒፕል እነዚህ ሰዎች ክሊርሊ የሆነ አንግል ታይቷቸዋል ወይ ማርኬቱ አለ ማለት ነው እኮ ኤግዛክት ማስላለ ዲስ ፕሮባብሊ አ ማርኬት ፎር እንደዚህ ማረጋቸው ዘምን እንደኛ በጣም ኢንሴን ነው አኒማ ወዲያው እሱ ነው ታይ ኢትዮጵያ ውስጥ ለምን ይሄ ነገር አይም ኮንሰልተንሲ የለም እንደዚህ አሁን ስለዚህ ላይ ኩማን ማየት ሰዎች ነው መሰለኝ የምታገኛችሁ ላይክ ሃይሊን ምናምን ገባ ያ ዲዛይነር ሶት አስቀምጣለ ማን ሳሙኤል
ገባ ኤርሚያስ ሆናም ኤርሚያስ ሆናም እንደነዛ አይነት ሰዎችን በሰዓት 200 ብር ነው በሰዓት 200 ብር አይ በደቂቃ 200 ብር በደቂቃ 200 ብር ሞር ሴንስ አይሰጥም ከ200 ዶላር እንዴ 200 ብር በጣም ሴንስ ሰጣ ማሶ ይከፍላል 200 ብር ማለት እኮ ባውን ጊዜ እንዴ ልበል በደቂቃ ነው ይወራ ምንም በኢትዮጵያ ውስጥ ምንም ጠቀም ቫልዩ ሊለው ነገር ነው 200 ብር በደቂቃ ምንም አታደርግም አይ አንዴ ቀውሪ አታወራም ስለዚህ አ ግን 200 ብር አንተ አውጥተህ ምን ምግብ ልበላ ይችላል ያ 5 ደቂቃ የሚፈጅ ምግብ ለመብላት ያቺም ደግሞ ምላስ ላይ ብቻ ፕሮሰስ መታረጋት በርገር አሁን ስንት ብር ገብቷል እንዴ 200 ብር አለ በቃ ጥሪ ስጋ ስንት ሺ ምናምን ብር ገብቷል ሺ ምናምን እና 200 ብር ሞር ቫልዩ ሊኖረው ይችላል ላይክ ከነዚህ ሰዎች ጋር በማውራት ማለት ነው ዴዝ እንትን አ ኳስቸን ቲክቶክ ላይ አ ዲነር ዊዝ ጄዚ ወይስ 500 ሺ ልጠይቅ ነበር እሱ ነገር የሆነ ምን ተሰርቶበት ነበር ከጄዚ ጋር የበለጠ አያ ይሄ ነው ለፍሮ መስዋ እነሱ ቢድ አይተዋል አላዩትም ይሁን ሶ መጀመሪያው ጀማመሩ ማለት ነው አንደኛው ሰው ይሄ ዴ አስክድ ሂም ላይክ ውድ ዩ ቴክ $500,000 ኦር አ ዲነር ዊዝ ጄዚ ተባለ ከዛ ዴ ጋይ ዴ ዱድ ኢዝ ላይክ አ ፋክ ጄዚ አይ አም ጋ ቴክ ዴ $500,000 ከዛ በኋላ ሚሙቹ ሲሰሩ ማለት ነው when you take the dinner when you take the dinner with Jay-Z yeah yeah so when Trump got into power we started having the dialogue but getting rid of him just made everyone else go back into hiding and then now we can't have the dialogue the great thing about Donald Trump being president is now we're forced to have the dialogue and now we're having the conversation on a large scale ነገር አለ ነገ $500,000 ቆም $2,000 ከፍለ 10 ደቂቃ ከአንድሩ ቴት ጋር or whoever this guy is 10 ደቂቃ ያ ከአንድሩ ቴት ጋር ነው ያልፈልግ I prefer Patrick David $100 ከፍየ 10 ደቂቃ ነገ ፋኮ በጣም precise ሆነ አይደል ፋሚሊ ያደረጋቸው ነገር አረጋግጥላለሁ ግን ምትፈልጋቸው ነገር ነው ቀለብ $100 ምን ያህል ቫልዩ ይሰጠኛል በአንድ ደቂቃ ውስጥ እኮ ቫልዩ የሚሰጠው ሰው አለ ነው ያለ ወይ አይ ዶንት አዳውት ወይ ኢትዮጵያ በጣም ስፔሲፊክ የሆነ question ነው የሚያስፈልገው ያልኩ እኮ already የሱ business ላይ መሆን አለበት ምናምን something he actually knows መሆን አለበት which is like insurance ምናምን አንተ ያለበት ቢዝነስ እሱ በጣም ጥሩቱን የነቀለበት መሆን አለበት አንተን አንድ ስቴፕ እንዲያንቀሳቀስ ለምሳሌ ላፍቱ ነው አንተ ያለበት ስቴፕ እንዲያንቀሳቀስ ማመን አለበት አዎ ቴክ ላይ ያለ ሰው አልፒ ምሳሌ አሁን የዛ የእንትን ምን ነበር ዳት ይሄ ዌብ 3 ካምፓኒ ያሲያ ያ ወፍራሙ ሰው ፎርጋት ኢዝ ኔም ቃላባስ አንተዋል ምን እንደሆነ ካምፓኒ ነው ክሪፕቶ ምናምን ነገር የሚሰራ አሁን እንደውም በጣም ፌመስ ነገር ነው ክሪስ ሃንክሰን something like እሱ ሰው ይሄ ነገር ክሪስ ሃንክሰን ወር ሰማ ስለ ፊንቴክ ምናምን ብጠይቀው እንትን አዳ ፋም ያ አዳው አይደለም ወፍራው ሰው ይሄ እዚህ አንድ ኢትዮጵያዊ ነው ብቻ እሺ ችግር የለውም ያን ሰው ይሄ ተሆነ በሱ ልቀይረው ኦኬ እሺ እሱን $1,000 ብከፍለው ለኔ ሞር ሴንስ የሚሰጠኝ ይመስለኛል አይ አንተ መጀመሪያ ምን እንደምትፈልግ ማወቅ አለብህ ካልፈለግህ ላይክ እሱ መጠየቅ የምችለው ሞር ጥያቄ ማወቅ ይችላል ኢንስቴድ ኦፍ ላይክ ሌሎች ነገሮችን አውቀህ ጨርሰው ኦኬ ይሄ ሰው ይጋው ነው መረጃው ሊኖር የሚችለው ተጠራጥረና ማለት ኤግዛክትሊ እንደዛ ከሆነ it might be worth 250 ላይክ if you have a very specific question በጣም ስፔሲፊክ የሆነ ማለት አንድ ደቂቃ አንድ ደቂቃ ሙላ ብሎ ቻውሉ ሊሆን ይችላል ገባ ያን ቢዝነስ ላይ የሚያመጣው ለውጥ ከፍተኛ ከሆነ $10,000 ከፍተሻል ከሱ ጋር የሚተማመድ ያቺ ኮንሰፕት ብቻ ነው የሆነች ነገር አተ ነው ማለት ነው እዛም ጥይ ነው this one missing piece ሉፖ ሊሆነሽ ነው ማለት ነው that piece has to be worth like $10,000 ያ ጋር ወጀመር የለበትም እንደዚህ አይነት ነገር ያን ጀመረው ግን አሁን የሰማን ሰው እኔም በቃ ኦሬዲ ጀምሯል አንተ ኮንሰልታንት ሆነ ነው ወይስ እኔ ኢንፍራስትራክቸሩን ነው የምታዘጋጀው ኢንፍራስትራክቸሩን ነው አባት ለምሳሌ እንደዚህ አልኩ ለምሳሌ ባለፈው ያወራን እኛ ብዙ ጊዜ ስራ ስንሰራ ክሎዝድ ሰርክል ውስጥ ሆነን ነው እኛ ብቻ ሆነን ነው የምንሰራው ሌላ ሰርክል ውስጥ አንወጣ ምክንያቱም ስራችን ከሰው ጋር እንድንገናኝ ስለማያደርገን ሰው አንተዋወቅም እዚህ ሀገር ውስጥ ያሉት ሉፖሎች አናውቅም ሰው እንዴት አድርገው ቢዝነስ ኦነሮች የቱጋንያን ለማናቸው ቴክም ላይ ሆነ ሌላ ቢዝነስ ኢንዱስትሪ ላይም ልግባ በትል በስራ አጋጣሚ የምትገናኛቸው ሰዎች ብዙ ይኖራሉ ለምሳሌ ፍሪላንስ ከማድረግና ተቀጥረ ብትሰራ ሰው የመታወቅ ቻንስ የበለጠ ይመጣል ፕሮብሌሞችንም የማየት ቻንስ የበለጠ ሆኖ ይመጣል ልክ ነው እና እንደዚህ አይነት ኦፖርቹኒቲዎች ቢኖሩ ምን አልባት
ከሰው ጋር ዋን ዋን ታወራና ያለው ሁኔታ ምንድነው ብለ ማግኘት ኢንፎርሜሽን እንዲሰጡ ማለት ቢጀመር ይሄኛው ነገር አይ ቲንክ በኢቨንት ደረጃ ተጀምሯል አንድ ጊዜ ሊንክ አፕ አዘጋጅቷል መሰለኝ ሳፋሪ አዲስ ኢሊሊ ሆቴል ነበር መሰለኝ አይ ቲንክ ሳፋሪ አዲስ ኢሊሊ አነበረ ኢሊሊ ሆቴል እና ሊፍት ነበር የነበረው አይ ቲንክ ዳት ዳድንት ሃፕን የት ስኮን ኢሊሊ ነበር እንዴ እሱ ያለው ሳፋየር ነበር ያለን ሳፋየር ነው ያለን ኦኬ ብቻ ሳፋየር ነበር ያዘጋጅቷል አይ ቲንክ ሊንክ አፕ እንትን ነው business owners ከሁሉም ላይፍ ያሉ ሰዎች ይገናኛሉ ከዛ ኤክስፒሪየንሳቸውን ሼር ማድረግ በቃ ቶን አግሬሲቭ የሆነ ኔትወርኪንግ የሚሰራበት አግሬሲቭ የሆነ ኔትወርክ እንደዚህ አይነት ነገሮችን ትስታረክ አንተ ማጣቀው የሆነ ሉፖል ታገኛለህ ኦ እንደዚህ ነው ድብር ልብታረገው እኮ አሁን እንደዚህ ብታረገው እቺን አልፋት ነበር አ ሜቢ አንተ ጋር ቫልዩብል ሆኖ የማይሰማ ኢንፎርሜሽን ሌላ ሰው ቢያገኘው የሆነ ነገር ሊያረጋግጥበት ይችላል እዛም ሰው ጋር ያለው ለሱ ምንም ላይ መስሎ ይችላል አንተ ጋር ሲመጣ ግን የሆነ ነገር ሊጨምር ይችላል let me ask you guys a question ከሆነ ሰው ጋር ዲቤት እናደርግ ነበር በዚህ እና የሆነ ሰው አንበ ብዙ አመት ያልተገናኘውን ጓደኛ ነው ድሮ maybe high school እናም ተቃቀው ሰላም አልከው you haven't seen each other in years ዛ ምን እየሰራ ነው ብለ ጠይቋል like how are you spending your days እናም ስራ ምንድን ነው ማለት you ask አይደል እኔም እንደዛ ነው ይሄ ማስበው ከዛ ግን the flip side demo ማለት ነው ሰው ነካ ምን ያስባል አንድ ይሰክሳል he don't lie to you he might ገባሽንማ consider አድርግ that startup ሁለት demo like if you're doing well for yourself and maybe he's not he would be like ይጠየቀኝ አዎ ይጠየቀኝ ስለሱ እንድጠይቀው ነው እንዴ ይለኛል ገባ እኔ ግን መጠይቅበት አንግል ከምና አንግል ሎን ታቃለህ አዲስ መረጃ ለማግኘት በቃ ኤግዛክትሊ ላይክ ኢንፎርሜሽን ሂ ማይት ሄልፕ ሚ አይ ማይት ሄልፕ ሂም ዳትስ ኢት ገባ በቃ እኔ ከዛ አንግል ነው ከያቱም ብዙ አመት ካልተገናኘን there's no way we're going to like meet up ያ ጊዜ ምናምን ነገር ገባ ገባ አይደለ ግን እንደዛ ይሞከር ነው አንድ እንትን አይዲያ ነበር ባይ ዘ ዌይ መድኃኒት ዴሊቨር ማድረግ አሁን ኢንስታ ላይ አድ ያጨናነቀኝ ነው በቃ እሱ ነገር አያ ስለዚህ ኦሬዲ ጀምረነው ነበር እንትን ብለነው ላይክ ሃንድል ማድረግ አልቻል ሙሉን መጓዝ አልቻል ስፔሻሊ በእኛ ኤጅ ሆነን እንደዚህ አይነት ነገሮች ማድረግ ከባድ ነው ኦቨር ኦል ሄድስ በጣምና ግን ይሄን እንትን ሐሳቡ ላይ በደንብ እንድንሰራበት ወይም ኢንቨስት እንድናረጋ ታይማችን ያደረገን ነገር እኔ ስንት አመት ሙሉ ጋግንቾ ማላቀው ልጅ 4 5 አመት ከሃይስኩል ጀምሮ ማላቀው ልጅ እንዳጋጣሚ ስለዚህ እንደዚህ አወርተናል ምን እንዴት አይነት ስራዎች እንደዚህ አይነት ስራዎች ምናምን አስብለስ እናወራ በስለ ስራዎች ምናምን እናወራ አዎ እንደዚህ መስራት እንችላለን እኮ ቡም ወን አይዲያ ይመጣል ኤግዛክትሊ ኤግዛክትሊ አይ ዶንት ሲ ዘ ባድ አለለ ሌላ ደሞ ቤኔፊቱን ደሞ ልንገር ላይክ ለጥሩ ነገር ላይ ያልሆነ ነኝ ብሎ የሚያስበውን ሰው ላንተ ላይ አሶል ነህ ብሎ ሲያስብ ላንተ ይጣቀማል probably don't need that person in your life gabarala ስለዚህ እሱ የፈለገውን ያስብ እዛ በቃ ተንከ ምናምን ያማርር ስላንተ እንደዚህ ያስባል በጣም ያስባል እንጂ አይጠየቅም ምናምን ተባልኩ ማለት ላይክ እኔና ሌላ ሰው ለምን አጠይቅም አሁን ግዜ ላይ እኮ እንደዚህ ካላወራህ እኮ ብዙ ነገሮች ያመልጣሉ ምናምን ነገር አሁን ያ ሰው እኮ ጥሩ ላይ ነገር ከሆነ ኮምፕሊመንት ወይ ታረገው ይሆናል ገባ መጥፎ ነገር ላይም ቢሆን እኔ እኮ እዛ ጋር ነበርኩኝ ትናንትና ምናምን አረ እንደዛ ማለት ነው በቃ ይመች ምናምን ወይ ብለህ ትሄዳለህ ኖ ነሰሰሪ እኮ አሁን አንድ ለምሳሌ የሆነ ጊዜ this is like በጣም ብዙ ኤግዛምፕሎች አሉ እዚህ ላይ እና ከሀገር ውስጥ ገቢ እየወጣው ነው የሆነ ግብር ከፍዬ ምናምን እየወጣው ነው ከዛ እኛ ክላስ የነበረ ልጅ ልክ በር ላይ ተገናኘ እንዴ ሰላም ነው ምናምን እንዴት ነው እኛ ኦሬዲ ጀምረን አልፈን መክፈል ጀምረናል እሱ ገና እየገባበት ነው ምን እየሰራ ነው አልኩት እንደዚህ ያደረኩ አሁን እንዲህ ላደርግ እንደዚህ እየገባው ላይክ ኦኬ ዳት ሜክ ሰንስ እሱ ላይማ በጣም ታግዙ አይ ያ እሱ አሁን ጥሩ ቦታ ላይ ነው አይደለም የነገረኛለው ገባ አይ እሱ አሪፍ ላይ ነው አክሽን ቴኪንግ ላይ ገባ አክሽን ቴኪንግ ላይ ነው ግን እኔ ምለ ገና ተኝቶ ችግሮችን ለማለፍ እየሞከረ ነው በዛ ሰዓት ገባ እሱማ ያን ይፈልጋል ካንተ በደንብ ሜቢ የተገናኛችሁበት ቦታ ያንን ወሬ እንድታወሩ አልጓችሁ ሊሆን ይችላል ስለ ስራ ጠይቅ ካለ ግን አጠይቀው ኢማጂን ያን ሰው ሌላ ቦታ ብታገኘው ቢዝነሱ እየከሰረ ሊዘጋ መጥቶ ቢሆን ሰው አሁን አሰራንዴን ነው ብትለው ሰራንዴን ነው ብትለው ጓገጭ ይልል ማለት አክቹሊ ሱንም አሁን አይ በቃ ቢዝነስ ይከስሮብኝ ወደ ሌላ ሴክተር መግባት ፈልጋለሁ እስኪ እናንተ ምን ላይ ናችሁ እሱ ነገር እንዴት ነው ምናምን ነገር ብሎ ልጠይቅ ይችላል ክስስ የዛ ሰው አስተሳሰብ ነው በቃ የዛ ሰው አስተሳሰብ ነው የሚወስነው ገባ ለዛ ነው ላይክ ኔጌቲቭ ላይ ያየው ሰው ካለ ያ ሰው አይጠቅምህም ሲጀመር ምን ነው ለዛ ብዙ በፖዚቲቭ ማየት ሞክሩ ነገር እና ተጠያይቁ ማለት ስፔሻሊ እኛ ኤጅ ግሩፕ ላይ ያለ ሰው በዚህ ሰዓት ገባ በጣም ያስፈልጋል ይሄ ነገር በነፃነት ማውራት ዩ ኒድ ዘ ኮኔክሽንስ ላይክ
ወደድክም ጠላም የዛሬ 10 20 30 አመት የዓለም እቻገር የምትመረው በዚህ ጀነሬሽን ነው ገባ እና እንተናችን ይያስተካከለ ከዛ በተጨማሪ አዲስ አመት ከመጣ ይሄ መጀመሪያ ኤፒሶዳችን ነው ነስ ቴክኒካሊ ኖ ባት አይ ያ ባለፈው ንቀረጽነኩ ኢትስ ቢፎር አዲስ አመት ከመጣ ኦኬ አው ልክ ነው ኢቭ ነበር ተቀረጸ ስለዚህ አዲስ አመት 2015 ላይ ትሩ ይሄ የመጀመሪያ ቪዲዮአችን አው እና ማለት የምትፈልጉት ነገር ካለ ሪዞሉሽን ካላችሁ 2015 ላይ እኔ ሪዞሉሽን ባለፈው አመት ብለነው ነበር አይደል አይ ቲንክ ለፈረንጆች አዲስ አመት ነው ያለው ያ አዲስ አመት እቅድ ሲሆን የህይወት እቅድ ይኖር መጀመሪያው አንተ አዲስ አመት እቅድ የምታወጣ ከሆነ አታስብልክ ታ የኔ የሌልን ጋር አዲስ አመት እቅድ አዲስ አመት እቅድ ይዛል ይሄንን ያው አሁን ፖድካስቱ ላይ ስለሆነ ይሄንን ፖድካስት እንደዚሁ በተጠናከረ መልኩ እኮ የህይወት እቅድ እንስ ነው ቆይ በዚሁ መልኩ በተጠናከረ መልኩ መቀጠል እና ሚሻሻሉ ነገሮችን ለማሻሻል በዛው የሚቀጥሉት ነገር ደግሞ በዛው ለመቀጠል ይሄ ፖለቲካኛ መልስ ነው የመለስክ ነው ሀቅ ነው ይሄ ፖለቲካኛ ነው ፋና ቲቪ ላይ ቀርቶ ለጫ እየሰጠ ነው አረ ተው ለዛ ፕራክቲስ ያረከውናል የሆነ ቀን ላይ ልትቀርቢ ስለ የሆነ መግለጫ ስትልትባል ይችላል መንግስት ጋር ማለት ነው አንድ ቪዲዮ ማንንም ይሽናል አረጋው ማለት እንትን ይታያችሁበት ምን ላይ ታይተናል አት እንትን ላይ ነው አር ሲቪ ላይ አርት አኖ ባላገሩ ባላገሩ ሲቪ ላይ ምን ድሮ ለምሳሌ የሚል ለምሳሌ ፕሮግራም ላይ እና ምሳሌ ትሆናላችሁ ታብለ ያ ባይዙ እንሆናለን ምንም አንሰን አሁን ለዛ ማለት የሚያሳንሰን መስሎ ተሰማኝ አረለ ፋክ ስክራፕ ዳት ያሊዮም አንድ ቶፒክ ቀራና አለ አይደል? ምን? የኤሌክትሪክ መኪናዎች ላይ ተነስተው ታክስ። አዎ ያ። ቀደም ከታክስ ጋር እንደ ነው ነገር ባይዘው እሱ ነው ይመስለኛል። ታዲያው ነገር እሱ ነው ብቻ ሳይሆን ምን አይ ሶስት የተለያየ እንትን ያለው እዚ ለሚገቡ ፓርሻሊ እዚ ለሚገጣጠሙ ሙሉ በሙሉ እዚ ለሚገጣጠሙ ተብሎ ይገጣጣ የሚሰሩ ከይሉማ አይ የሚሰራማ ቆርቆሮ ማይሰራም አይደለም ዋን ዋን ፓርት ድሮማ መርፊ ማይሰራም የታለ ይቀልል ነበር አይ መርፊ መስራት ከባድ ነው እንጂ ታክሱ የተነሳው ለኤሌክትሪክ መኪኖች ምንድነው 15% ብቻ መከፍለው አይ የቫት ታክስ ብቻ ተጨማሪ ሴት ታክስ የለብህም ሱር ታክስ የለብህም ቫት ምንድነው የለብህ ሌላ ብቻ ብዙ ታክሶች ናቸው ተነስተውልሃል ተነስተዋል ስለዚህ ሜቢ ሊቀንስ ይችላል ዋጋ ማስተካከያ መኪና ይቀንሳል ግን ወይ ከዚ ነዳይሩ ለነጥማን ገባሉኝ እኔ አው ዲዛይኑ ለነጥማ ሪዲኪለስ የማይሆን ነገር በጣም እንዴ ትዚላል አይደለ ያያየን ነበር ከ ለክ አንድ ሳምንት ፊት ማለት ነው 1.8 ገባ ብሎን ማይክ ያያየን አንቲ ያንተ 1.6 1.4 ይያለኩ ያያየነው ነበር 1.2 ላይ ስንት ይዛሪ አመት ነው እንደዛ ነው ይገዛው ቆይቷል ቢያንስ ቆይቷል 1.2 እኔ ሪሰንት ላይ ተነው 1.4 1.5 እየተባለ ለክና 1.8 ገባ ዋት what the fuck ነው ያለት ገባል ለበዓል ቤት ድርሽ ይስመለስ 2.2 ሆኗል ያ that's it it's just bullet እንትኖች ማከለ ብዙ ሺህ ብሮች ተቀይሩ ምናልባት ባለፈው ዶላር ነው ባይዙ በጣም እንደዚህ ያደርገው ይመስል ዶላር በጣም የማይሆን አይነት ባንክ ላይ ብዙ ባይኖርም ሌላው ጥቁሩ ገበያ ላይ ግን 93 ደረሰ ቦሬ ደረጃ እንደዛም ይባላል አይደል ደርሷል እንደ ቦሬ ደረጃ ደርሷል በትዊተር ላይ በደንብ የሚያረጋግጡ ትዊቶች ነጭ አሉ እሱ ነው ማረጋገጫ ትዊተር ወሬ ተው አይ ኖ የሚያቁ ሰዎች አሉ እኮ ውስጥ መረጃ ያላችሁ ሰዎች አሉ ብላክ ላይ ትጠራለሽ ይጠራስ ትባል ያው መረጃን ማስደግፈ ታወራለሽ ማናችሁ እዚህ ትዊተሮች እኔ አላቅም እኔ ለማንኛውም የሆነ እንትን እያየሁ ነበር ምናልባት የመኪና ዋጋ እንደዚህ እንዲጨምር ያደረገው ታክሱም የበዛበት ያሉት መንገዶች በቂው ይሆኑ ስላልተገኙ ብዙ ሰው እንዳይገዛ እና አሁን ባለው ላይ ሎድ እንዳይጨምር ተብሎ ምናምን የሚሉ አርጊመንቶችም አሉ። ጠቃላ ግን ሜክ ሰንስ አይደል? በአርጊመንት ደረጃ ብዙ ሜክ ሰንስ አሁን ያ ብዙ መኪና ይገባ አስፋልት ኢትዮጵያ ውስጥ በኤሌክትሪክ መኪና ላይ ቢገባ አስፋልት የለም እንደዳበል የለም ምን የት አሁን ተጨናንቃል መንገዱ ራሱ አሁን ያው ወደ እንትን እንዴት እንደሚላል ሐሳብ ላይ ነኝ አሁን ራሱ ከናው ደውልስ እኔ ስመጣ እንዴት ነው መጣው እኔ ማቁ እኮ እና እዚህ ላይ እንደገና ይላጨማ ተጨማሪ መኪና እንግዛበት ስለዚህ መወደዱ ልክ ነው አአ ጨምሩ እንዴ አማል መንግስት ስራውን አይሰራም እንዴ ቆይ ምንድነው መንግስት ስራው
ትርፍ ከመናገራችን በፊት አይ የምር እኮ ነው ጠይቁኝ እኮ ይላል እባክን አስፋልት ስራልን በተለይ እኔ ወደ ቃሊቲ አካባቢ የሚኖሩ ሰዎች እኔ በጣም ያሳዘኑኝ ነው አስፋልት ለዛግን እኮ እንዴ በጣም በቃ በጣም መጨረሻ ማለት ነው ብቻ ያለን ተስፋ በዛይ ከገብሪኤል በኋላ ተስፋ የለውም አይቷል የሚበር መኪና አይ የኤሌክትሪክ መኪና መግባቱ የነዳጁን ኮምፐንሴት ሊያደርግ ይችላል ኤሌክትሪክ አዎ ፕራይስ ቺፐር ስለሆነ ያን መብራት ደሞ አይጥፋ እስካን ይል አይ ነ መብራት ላይ ዲሽ መብራቱ ኢዝ ኢት ጌቲንግ ወርስ ኦር ቤተር ሆነስሊ መልሱ ኢት ዋዝ ጌቲንግ ቤተር ፎር ኢትስ ቤተር አክቹሊ ያ ከድሮ አሁን ይሻላል እዚ ደና ነው ማለት እኛ ጋር ኦልሞስት ኤቭሪዴ ይጠፋል ኧረ ባክ ተበላሽ መልሱ ኦልሞስት ኤቭሪዴ ይጠፋል ተስተካክሎ አልነበረ እንዴ ሆነ ሳለ እኮ አይጠፋም ነበር for a very long time just like ነይ ትዘይለኝ እሱ መቼ እንደነበረ አረ በቀር አይ እናንተ ጋር አይጠፋም ነበር እንዴ አዎ ብቻ አሁን the last couple months ግን በጣም ይጠፋል በጣም ይጠፋል ትላንትና ለምሳሌ ትላንትና ከሰዓት ላይ ነው ይጠፋው 10 ሰዓት ሶጣ ዛሬ አልነበረ ይል ፓምሰሩ ሰው ተባብሩ የተለመደው ነው ሚሰራ ሰው እናምጣ እንዴ ይሻላል I want to we going to need a tzigal we no no bal melsacho mal genuine tiyekoch metayek mfelgo genuine mels isetahal wey no lemin lemin ayisetem ye politika mals alfelgim men su no miseta medrek adellem adellem like face miyaregwachu chigroch kalu chigrochacho mention diyaregu felgam lemindino endezi endezi hono like of course may negoru mekniyatoch allu andand qale mam yone sabakwalit le entin miyaregu sewoch allu bemal mitnesa neger አሷሷ ምናምን እሷን ተተናት ነው ስኖ ግን ዋናው እኮ ነገርኩ አረ የጥገና ችግር ምናምን እንዴት ነው ልክ ብቻ ኢሾቹን እነሱ ናቸው የሚያቋቸውና ኢሾቹን አረ ይገደብ ያንስ እንኳን ተገድቡ ነው የማይት ፈልግ ምን ነው የሚገደቡ ይገድቡ ተገደባ አለ ያመነጫር ማይም ያመነ አይ ሙሉ በሙሉ ያመነጫ አይደለም ሙሉ ፓወሩ እሱ ኮኛ ጋር አይመጣም እኮ አሁን ከዛ አዚ ዘረጉታል ሰው ግን ኤክስፔክት የሚያደርጉም እንደሆነ ታውቃል እሱ ሲያልቅ ምን መሰለ ሐሳቡን መሰለ እሱ ለማዳረስ ለሚችልባቸው ቦታዎች ሲያዳርስ ሌላው ከሌሎቹ ላይ ሎድ ይቀንሳል ወደ አንተ ብዙ የመምጣት ቻንስ ይኖራል you know what's actually going to happen አብዛኛው ይሸጣል ሶ ዶላር እናገኛለን ቀሪው መብራት የሌለበት ቦታ ላይ ሲገባ የኢትዮጵያ የመብራት ተደራሽነት ከዚህ ወደዚህ ፐርሰንት አደገ ነው የሚባሉ በቃ there was this እንዴ ነበረበት ጋር ምንም ሊወጥል the fourth industrial revolution will documentary nabara i don't know the fourth industrial revolution the world economic forum le misara so ye Charles Schwab asu no meseleng asu nabara yoro yone eso sat speech now no it's very long very interesting no Charles Schwab is boring as fuck aks melata so ye I Charles Schwab the German chancellor advisor economic advisor nabara so ye manam it was not Charles Schwab it wasn't okay tamas melkach tamas so bino na like አዲስ የሚመጣው ኤነርጂ አጠቃቀም it should be different centralized money ለበ decentralized money ለበት ፊሎሶፊ ነበር ይጋ ፊሎሶፊ ሳይሆን አይዲዮሎጂ ነበር ያራመደ I get it so basically አሁን ግድቦች ምናምን ምናምን የትላልቅ ፓወር እንት የሚያደርጉ እነሱ በቃ ለኢንዱስትሪ ነው ተጠቀማቸው yes ዛ ለዛ በየአካባቢ ተናነሱ በየሁ በየቦታው like everybody solar ነው oh sustainable የሆነ ሙሉ አሁን ለምሳሌ አንድ solar panel ለአንድ ሰው ቤት ላይ ገጥመህ ያንን አራውን ሙሉ መቀየር ምናምን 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 ባንድ ጊዜ ዳውን ፔመንቱን አትችልም አይደለ? ግን አሁን መብራት በየሩት ከፍላለህ አ በቃ 30 አመት ክፍል እንደዛ ብለህ ክሬዲት ማለት ነው። ኦኬ ሜንቴን ያደርግልሃል የመጣ የሜንቴናንስ ኳሊቲውን አስተካክለህ እንሰራ ከሆነ ኢትስ አክቹሊ ፊዚብል ብሎ ነው የሚያስበው። በጣም ፊዚብል ነው። በጣም ፊዚብል ነው። ከዛ በተጨማሪ እንደው ከቤቶቹ የሚመረተው ኤክስትራ ፓወር አካባቢ ላሉት መብራቶቹ ምናምን ሰፈር መንገድ መብራት ምናምን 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 ተጠቀምበታለህ። በጣም በትላልቅ ፓወር የሚያመርቱትን ግን ኢንዱስትሪ ብቻ አረ ይሻላል በጣም ብቻ በዛ አይዲዮሎጂ አድርገው ስኮ ግን አሁንም እዛ ላይ ነን ነው ብሎ የሚያስቡ አይደለ ወደዛ ነው መሄድ ያለብን ኢትስ ኦልሬዲ ስታርትድ ነገር ነው ጀምሮታል ከሌላው ሀገር የተሻለ ኒውክለራቸውን እየዘጉ ነው ኒውክለር ፓወር ፕላንታቸውን ጀርመን ምናምን እና በዚህ አድርገን እናካክሳለን ብለው ነበር ግን እድሜ ለራሻ ቀልድ ጀመረች have you heard about that እንትን ይሄ ብሪክ ነው ምናምን የሚባለው ካረንሲ ብሪክስ ብራዚል ራሽያ ኢንዲያ ቻይና እና ሳውዝ አፍሪካ ምን ያህል ነው የሚሄደው እሱ ነገር የነሱ አቅም ይወስነዋል አይ አሁን እኮ ግን ላይክ እስኪ ፓወርፉል ሀገሮች ናቸው ላይክ ሁሉም በየኮንቲኔንታቸው ላይ ዶሚናንስ እነሱ ናቸው
ተደምረው በጂዲፒ ከአሜሪካ ይበልጣሉ። በፖፑሌሽን ደግሞ ያለ ማጆሪቲ ናቸው። ኢንዲያ እና ቻይና ብቻ መደመር ይበቃል። ኢንዲያ ራሱ በቅርብ ቻይናን ይበልጣል ይባላሉ። ኧረ እባክህ 1.3 ናቸው አይደል እነሱ? የሆነ ፕሮጀክሽኑ ብቻ አፍተር ሳም ታይም ከቻይና ይበልጣሉ። ያ ከዚህ ቻይኒዝ እንትን አድርገው ነበር ዋን ቻይልድ ፖሊሲ ምናምን ዴሪ ሙቭ ማይ ሆም ፎርሙላ እንትን አመጣባቸው። ወንድ እየበዛ ምናምን ወንድ እየበዛ ሴት እየቀነሰ እና ወደ ስፓይራል እያደረገ ወደ ኋላ ሊመለስ ወደ 800 ሚሊዮን ምናምን ይወርዳሉ ይባላል። ባይ 2050 ኦር 2070 ይሻላቸዋል እባክህ። ብቻ ኤኒዌይስ ብዙ እንትና ኦፍ ቶፒክ ምናምን ወጣጣርና የዛሬው ኤፒሶዳችን ተጨማሪ የምትለው ነገር አለ ብሩክ? የለሳት አለበት የምትለው ነገር ካለ? አይ የለም። እኔ ቅድም ነበር የጨረስኩት። መልካም አዲስ አመት እንደውላችሁ። መጪው አመት በተሻለ የገንፎ ድስት ይውጣ የሸክላ። አረ ኮሜንት ላይ ጻፉልን ምን አይነት ኮንቴንት እንደሚፈልጉ በዚህ አመት ኤክስፓንድ ስለምናርክ። what kind of content should we have? እሺ እዚህ ጋር ደረሳችሁ ሰዎች ብቻ ሐሳብ ሐሳባችሁን በኢንስታግራም ላኩ ኮሜንት ላይ አጻፉ። ኢንስታግራም ላይ ወደ ጉጉት ቴሌግራም ጆይን አድርጉ። ቴሌግራሙን አይ በጣም በቃ በጣም ደስ የሚል ግሩፕ አለ ቴሌግራም ላይ ዲስክሪፕሽን ላይ ታገኙታላችሁ። እዛ ላይ ገብታችሁ ዲስከስ እናርግ። ያሰር የኔ መሰለኝ ዛሬ ኤፒሶድ ይሳውት እና መሰግናለን ቃላብንም እና መሰግናለን። ያሰር ቲክቶክ ላይ ላስገባ አዲያን ታስቆ ነው ታይ ይመችማል። Nice. Jobbi si mi ha sgrinato.